ሰላም ሰላም፣ ጤና ይስጥልን ውድኛ የልቆም ተከታታዮች እንዴት ናቸው? እኔ እግዚአብሔር ይመስገን ሰላም ነኝ። ስኬት መፈለግ፣ መወሰን፣ መተግበር ብቻ ነው የሚጠይቀው። ተግባር ደግሞ የጋራ ነው። አብረን ሰርተን አብረን እንለወጣለን። ዛሬ ይዤላቸው የመጣሁት የ24 ኢንች ሱፐር ፋይን ቴሌቪዥን ጸጥ ሲል እንዴት አድርገን በቀላሉ እንደምናስተካክል ነው። ቀጥታ ወደ ቪዲዮ ይዣቸው ሄዳለሁ። ለዚህ ቻናል አዲስ የሆናቸው ላይክ፣ ሼር፣ ሰብስክራይብ አድርጋችሁ እንድትጀምሩ ጠይቃችኋለሁ። ቤተሰብ የሆናችሁም በላይክ እንድትጀምሩ ትጠይቃለሁ። አብራችሁን ቆዩ። መልካም ጊዜ። እሺ ውድ የቻናል የተከታታዮች፣ ልክ እንግዲህ መግቢያ ላይ እንደነገርኳችሁ የሱፐር ፋይን 24 ኢንች ቴሌቪዥን ይሄን ይመስላል። ልክ እንደምታየኝ የሶኬቱ ላይ ፓወር ሰጥቼ እንደዚህ ሳየው እዚህ አካባቢ ላይ የኤልኢዲ ላይት መብራት ነበረበት፣ ግን ጸጥ ያለ ነው። ስለዚህ ይሄንን እንዴት አድርገን በቀላሉ ማስተካከል እንደምንችል ነው። ቀጥታ ወደ ፕሮግራም ይዣቸው ሄዳለሁ። ላይክ ማድረጉን እንዳትረሱ፣ ተከተሉኝ። ይህንን መፍታትም አለመፍታትም እንችላለን፣ እንደየቦታቸው ሁኔታ ነው። እኔ ቦታዬ ጠባብ ስለሆነ ይኸው ፈትቻለሁ። ከዚህ በኋላ ምንድን ነው የማደርገው? ሌላውን የቀሩትን የቴሌቪዥኑን ቡለኖች በሚገባ መፍታት ማለት ነው። ኦኬ። ከዚህ በኋላ ምንድን ነው የሚያስፈልግ? ልክ እንደዚህ ፍላት የሆነ ወይ ከማይካ ከተለያየ እንትና የተሰሩ አሉ ጠፍጣፋ እንትን ያሉ ማለት ነው። ገበያ ላይ የትም አሉ። እኔ በዚህ ነው ብዙ ጊዜ የምጠቀም። እናንተ በሚመቻችሁ ልክ ለመፍታት እንደዚህ መጠቀም ትችላላችሁ። ስክሪኑ እንዳይጎዳ ጥንቃቄ በተሞላበት ልክ እንዲያርጋችሁ ታነሱታላችሁ ማለት ነው። ስክሪኑ በጣም ሶፍት ስለሆነ በቀላሉ ክራክ ማድረግ የሚችል ስለሆነ ይህን መጠንቀቃችሁ እንዳትረሱ። ዋው! አሁን በሚገባ ቴሌቪዥኑን ፈትቼ ጨርሻለሁ ማለት ነው። ልክ እንደምታዩት ይሄ የቴሌቪዥኑ ባክ ከቨር ነው። ኦኬ። ከዚህ በኋላ እንደዚህ የተነካኩ ነገሮች እናገኛለን። ይሄኛው ቀይና ጥቁር ሽቦ የላይት ነው ወይም ደግሞ የባክ ላይቱ የሚሄድበት መስመር ነው። ይሄን እናላቅቀዋለን ከቦርዱ። ልክ እንደምታዩኘው ተሳኪ ነገር ነው። ይህን ታላቅቃላችሁ። ይሄ ደግሞ ወደ ስክሪኑ የሚሄደው ወይም ደግሞ ወደ ስክሪን ፔናል የሚሄደው ትራንዚሽን ላይን ነው ወይም ደግሞ ቪዲዮና ቮልት ይዞ የሚሄድ መስመር ነው። ይሄንን ትራንዚሽን ላይን እንደዚህ እንነቅለዋለን። ይህን ከነቀልን በኋላ ይሄ ልክ የምታዩት ግራውንድ መስመር ነው። ይሄን እንደዚህ እናለያየዋለን ማለት ነው። ልክ እንደምታዩኝ አሁን ይህን እናለያየሁት ማለት ነው። ይህን ካረግ በኋላ ምንድነው የሚጠበቅብኝ? ይሄ ሙሉ በሙሉ ኮምፕሌት ተለያየ ማለት ነው። ይሄንኛው ስክሪኑ ያለበት ነው። ይሄ ለኤልሲዲ ቲቪ አዲስ የሆናችሁ ካላችሁ ይሄ ፔናል ዲስፕሌይ ይባላል፣ ወይም ደግሞ ለስክሪኑ ዲስፕሌይ የሚሰጥ መስመር ማለት ነው። ይሄ የስክሪኑ ትራንዚሽን መስመር ይባላል። ዳታ ትራንዚት የሚያደርግበት ወይም ደግሞ ትራንስፈር የሚያደርግበት ይሄ ነው። ትራንዚት የሚያደርግበት መስመር ይሄ ነው። ይሄ እንዳልኳችሁ የፔናል መስመሩ ማለት ነው። ስለዚህ አሁን ዋናው ጉዳያችን ጸጥ ስላለ እዚህ ጋር ወደ ሜን ቦርዱ እንሄዳለን ማለት ነው። ሜን ቦርዱ ልክ እንደምታዩት ይሄ ባከበሩ እዚህ ላይ ሁለቱ የግራና የቀኝ ስፒከሮች ይዟል። ይሄ ፍሮንት ላይት ወይም ደግሞ ፍሮንት ፔናል ዲስፕሌይ የሚያደርገው ኤልኢዲ ላይት እና የኢንፍራድ ሴንሰሯ ያለችበት ቦታ ነው። ከዚህ በኋላ ምንድን ነው የማደርገው? ልክ እንደምታዩኝ ከባከበሩ ጋር የተያያዘውን ቦርድ እንደዚህ አላቅቃለሁ ማለት ነው። እንደዚህ ካላቀቅኩ በኋላ ልክ እንደምታዩኝ ኦኬ፣ እንደዚህ ካላቀቅን በኋላ አሁን ጉዳያችን የሚሆነው ጸጥ ላለ ቴሌቪዥን የመጀመሪያ የሚሆነው ከአሁን በፊትም እንዳልኳችሁ ሶኬት ከፓወር ኬብል ጀምረን እየለካ እንደምንሄድ ነው። ኦኬ። ኦኬ፣ ልክ እንደምታዩት ከዚህ ጀምሮ እያንዳንዱ መስመር ተጠያቂ ነው ማለት ነው። ምክንያቱም የመጣው የቴሌቪዥናችን ችግሩ ጸጥ ያለ ስለሆነ ማለት ነው። ስለዚህ የመጀመሪያ የምናደርገው ምንድን ነው? መልቲሜትራችን እናስነሳና የመልቲሜትራችን ሰሌክተር እዚህ ጋር የኮንቲኒቲ ቫሊዩ ወይም ደግሞ የዳይወድ መለኪያ ላይ እናደርግና የፓወር ኬብላችን ወይም ደግሞ የፓወር ሶኬታችንን እንለካለን ማለት ነው። ልክ እንደምታዩኝ የፓወር ሶኬት ስለካ ከአንደኛው
መስመር ወደ አንደኛው መስመር ሲሄድ እንደዚህ ሪዲ ኮንቲኒቲ ቫልዩ ማሰማት አለበት። ልክ እንደምታሰሙ እንደምትሰሙት እንደዚህ ኮንቲኒቲ ቫልዩ ያሰማል። አሁንም ሌላኛውንም እንደዚህ ለካና ሁለቱም እግሮች እያንዳንዳቸው ኮንቲኒቲ ማሰማት አለባቸው ማለት ነው። አያችሁት? ፐርፌክት። አሁን ይሄ ፓወር ኬብል ምንም ችግር የለበትም ማለት ነው። ቪዥዋሊም እንደዚህ ቃኝተን አይጥ የቆረጠው ቦታ ካለ ወይም ደግሞ በርን ያደረገ እንደዚህ እዚህ አካባቢ ካለ ያን በማየት በቀላሉ የምንለየው ነገር ስለሆነ ይሄን ያህል የዚህ የፓወር ኬብል አያስቸግረንም። ስለዚህ አሁን የምንሄደው ምንድን ነው? እዚህ ጋር ነው። እዚህ ከሄድን በኋላ የመጀመሪያ ካሁን በፊት እንደነገርኳችሁ የምናደርገው ምንድን ነው? የሜን ፊልተር ካፓስተሩን ዲስቻርጅ እናደርጋለን። ልክ እንደምታዩት ይኸው ሜን ፊልተር ካፓስተሩ ይሄ ነው። ይሄን ሁለቱን የካፓስተሩ እግሮች በመፍቻ ወይም ደግሞ በመልቲሜትራችንን ካሁን በፊት ያሳየኋቸው ቪዲዮ አለ፣ እነዛን ቪዲዮዎች እዩት። የሰሌክተሩን ከፍተኛው የመለኪያ ወይም ደግሞ 200 ሜጋ ኦም ይላል። 20 ሜጋ ኦም የሚጠቀሙም አሉ። 200 ሜጋ ኦም እናደርግና ይሄን የሜን ፊልተር ካፓስተሩን እግሮቹን እንደዚህ በማነካካት ዲስቻርጅ ማድረግ እንችላለን። አሊያ ደግሞ በመፍቻ ሁለቱን እግሮች እንደዚህ በማነካካትም ማድረግ እንችላለን። ይሄን ካረግን በኋላ ምንድን ነው የምንሄደው? ጸጥ ያለ ነገር ስለሆነ እያንዳንዱን ፓርቶች ከፊውዝ ጀምረን እየለካን እንሄዳለን ማለት ነው። ስለዚህ አሁን ምን እናደርጋለን? እነዚህ ኦኬ፣ ይሄ ልክ ኖርማሊ ኢንሱሌተር ነገር ነው። ሹር እንትን ዳንጀር የሆነ ኤሪያ ወይም ደግሞ ሆት ኤሪያ ስለሆነ በቀላሉ እኛን እንዳይጎዳን ተብሎ የተደረገና ከዚህ ከስክሪኑ ሜታል ጋር ግራውንድ እንዳይፈጥር ወይም ኮንታክት እንዳያደርግ የተደረገ ነው። ይሄ ኢንሱሌተር ነገር ነው። ስለዚህ ይህን እንደዚህ ካስቀመጥነው በኋላ ምንድን ነው የምናደርገው? አሁን ልክ እዚህ ጋር እንደምታዩት ሶኬት ይሄ እዚህ ጋር ይሰካል። ሶኬት ከተሰካ በኋላ እችንኛዋ ፊውዝ ነች። እቺ ኔጋቲቭ ተርሚስተር ኮፊሽንት የምትባሏ ማለት ነው። ኔጋቲቭ ተርሚስተር ኮፊሽንት የምትባሏ ስለዚህ ይቻለች። ከዛ ኢንዳክተር አለ። ከኢንዳክተር ወዴት ነው የሚሄደው? ቀጥታ እንትኑ እዚህ ጋር ሬክቲፋየር ዳይወዶች አሉ። ከሬክቲፋየር ዳይወዱ ወደ ሜን ካፓሲተር፣ ከሜን ካፓሲተር እዚህ ላይ ወደ ፓወር ትራንዚስተር እና ድራይቨር ትራንዚስተሮች አሉ። እዚህ ላይ ሬጉሌተር አይሲዎች አሉ። ወደዚህ ነው የሚሄደው ማለት ነው ላይ ነው። ስለዚህ ፊውዝ እንለካለን። ከዛ በኋላ እዚህ ተርሚስተር ወይም ደግሞ ኤንቲሲ የምትባለው እንለካለን። ከዛ ኢንዳክተር እንለካለን እያልን እንሄዳለን ማለት ነው። ስለዚህ የፊውዙ መስመር ልክ እንደምታዩት ከዚህ እዚህ ነው። ይህን እንደምታዩኝ ይለካለሁ ማለት ነው። አሁን እንዳልኳችሁ ይሄን የመልቲሜትራችን እንትን እዚህ ጋር ሰሌክተር እናደርጋለን። ይሄን ካረግን በኋላ እዚህ ጋር ፊውዙን እንለካለን። ልክ እንደምታዩኝ አሁን አያችሁት፣ ፊውዝ ሲለካ እንደዚህ ኮንቲኒቲ ቫሊዩ ወይም ደግሞ ሾርት ቫሊዩ የሚያሳይ ከሆነ ኖርማል ነው። ኦፕን ካነበበ ወይም ደግሞ ኢንፋናይት ካነበበ አይሰራም ማለት ነው። ስለዚህ የዚህ ፊውዝ ፕሮፐርቲውን እዩት። ከአሁን በፊት ከዚህ በኋላ ይቺ ነች ፊውዝ፣ ይቺ ቡናማ የምትመስለዋ ከለር ነገር። ስለዚህ አሁን ፊውዛችን ኖርማል ነው ማለት ነው። ከፊውዝ ቀጥለ የምንለካው ምንድን ነው? እቺ ተርሚስተር ያልኳችሁ ነገር ማለት ነው። እቺ ነገር አያቸዋት። ተርሚስተር ሲለካ ልክ እንደ ፊውዝ ሾርት ያነባል። ኦፕን ከሆነ ወይም ደግሞ ኢንፋናይት ከሆነ አይሰራም ማለት ነው። ስለዚህ አሁን ተርሚስተራችን ኖርማል ነው። ከዚህ በኋላ ብዙ ጊዜ የኢንዳክተርን ፕሮንት ችግር የምናየው በአይናችን ነው። ልክ ይሄ ፊት ለፊት እንደምታዩት ይሄ ሲቃጠል የሆነ የመጨማተር ነገር ያሳያል። ኖርማል ሲሆን ኖርማል ነው። ስለዚህ በዚህም መለየት እንችላለን፣ ቪዥዋሊ በማየት ማለት ነው። አሊያ ግን ልክ አራት እግሮች ነው ያሉት። ልክ እንደምታዩት እዚህ ጋር ከዚህ እዚህ እንትን አለው፣ ምልክት አለው። እንደዚህ ስለካ ኖርማል መሆን አለበት። እንደዚህ ስለካ ኖርማል መሆን አለበት። እንደዚህ ሪቨርስ ከለካ ነው ግን አይሰራም ማለት ነው። ኦፕን መሆን አለበት። ሾርት ከሆነ ግን አይሰራም ማለት ነው። ስለዚህ በአንድ አቅጣጫ ነው ጥቅል ሽቦ ልክ ወደዚህና ወደዚህ ስለሆነ በሁለት ጥቅል ሽቦ በአንድ ፕሌት ታስሮ የተቀመጠ ስለሆነ ስለዚህ አሁን ይሄ ኢንዳክተር ኖርማል ነው ማለት ነው። ከዚህ በኋላ ምን ሄደው ምንድን ነው እዚህ ጋር እያንዳንዱን የዳይወድ እንትኖችን እንለካለን ማለት ነው። ዳይወድ ስንለካ ሾርት ካነበበ ወይም ኮንቲኒቲ ካነበበ አይሰራም። ኦፕን ከሆነ ሁለቱም አቅጣጫ አይሰራም። ከዛ ባሻገር ግን ክራክ ሆነ ምንድነው በርን ያደረገ ከሆነ ወይም ደግሞ የተሰነጠቀ ከሆነ አይሰራም ማለት ነው። ስለዚህ አሁን ምንድነው የምናደርገው እዚህ ጋ ይሄው ልክ እንደምታዩኝ እዚች ጋ እንደዚህ አድርገን ይኸው አይሰራም። ከዛ ኢንፊኒቲቭ ነው። ስለዚህ እንደዚህ ስንገለብጠው ሪዲንግ አነበበ። ስለዚህ በአንድ አቅጣጫ ኢንፋናይት በአንድ አቅጣጫ ለሪዲንግ ቫሊዩ የሚያነብ ከሆነ ኖርማል የዳይወድ ፕሮፐርቲ ነው ማለት ነው። ስለዚህ ልክ እንደምታዩት በዚህ ስለካት ይኸው 180 ያነበበች፣ በእንደዚህ ስለካ ስገለብጣት ደግሞ እንትን ይኸው ኦፕን ወይም ኢንፋናይት ማለት አንድ ቁጥር ማለት ነው። ስለዚህ እችኛዋ ዳይወድ ኖርማለች ማለት ነው።
ከዛ በመቀጠል ሁለተኛዋን ለካለው ሁለተኛዋን ስለካት እንደዚህ 179 አነበበች። አሁንም እንደዚህ ሪቨርስ አረጋት ኢንፋይናይት ወይም ደግሞ ምንም አላነበበችም። ስለዚህ እቺ ሁለተኛዋ ዳይወድም ኖርማል ነች ማለት ነው። ከዛውንም በመቀጠል ሶስተኛዋን ዳይወድ እንደዚህ ለካለው ይሄው 179 ለካች። እንደዚህ ገልብጭ ሪቨርስ አርጌ የመልቲሜትሪ እንትን የፒን ስለካ አያችሁት ኢንፊኒቲ ያነባል ማለት ነው። ስለዚህ ይሄም ዳይወድ ኖርማል ነው ማለት ነው። አሁንም ደግሜ አራተኛውን እንደዚህ ለካለው ልክ እንደምታዩት አሁን ኔጌቲቭ እና ፖዚቲቭን ስንት ስለው ምንድነው ኢንፋናይት ነው የሚያነበው። ስለዚህ እንደዚህ ስገለብጠው ደግሞ ኖርማል ያነባል ማለት ነው 179። ስለዚህ አራቱም ዳይወዶች ኖርማል ናቸው ማለት ነው። ከዚህ በኋላ የምናደርገው ምንድነው ይሄ ኤሌክትሮላይቲክ ካፓሲተር ወይም ደግሞ ሜን ፊልተር ካፓሲተር የሚባለው ማለት ነው። ይህን ካፓሲተር ልክ እንደምታዩት አንደኛው የመልቲሜትር ጫፍ ከአንደኛው እግር ሌላኛውን ከሌላኛው እናደርግን እንዲህ ስለካው ይሄ የዳይወዱን ነው የሚሄደው። ልብ በሉ ብዙ ጊዜ ሪኮማንድ ማድረጋችሁ ግን እኔ በደንብ ስለማቀውና ከአሁን በፊትም ለረጅም ጊዜ ከአስር ዓመት በላይ ስለሰራውበት ነው በዚህ ሙያ እንጂ እያንዳንዱን ፓርቶች ስትለኩ ተነቅሎ ነው የሚባለው። በቃ ትክክለኛው ሪኮማንዴሽን ተነቅሎ ነው። ልክ እንደምታዩት አሁን ይህን ካፓሲተር ስለካውን ይሄ የዳይወዱን ነው ያመጣው። ኖርማል የዚህን ዳይወድ ነው ልክ ባክ ያደረገው ወይም ደግሞ ልክ ሪባክ ያደረገው ማለት ነው። ስለዚህ ይሄን ነቅላችሁ ዙሮ ግን ካፓሲተር ካበጠ ኖርማል ማበጥ ማለት እዚህ ላይ ነው። ከተነፈሰ እዚህ ከታች ላይ የሆነ ከሸና ውስጥ ያለው ኬሚካል አሊያ ደግሞ ስንለካው እንደዚህ ሾርት ካነበበ አይሰራም። በቃ ኮምፕሊትሊ ከሎው ሪዚስታንስ ቫሊ ወይም ደግሞ ከትንሽ ቁጥር እየጨመረ ሄዶ ወደ ላይ ከፍ የሚል ከሆነ ግን ልክ እንደምታያችሁ አሁን የሆነ ቁጥር ያሳይና ወደ ኢንፋናይት የሚሄድ ከሆነ ኖርማል ነው ማለት ነው። በአይኒ ኬዝ ይሄንኛው ካፓሲተር ኖርማል ነው ማለት ነው። ከዚህ በኋላ ምንድን ነው የምናደርገው? እንዳያችሁት እነዚህን እያንዳንዳቸውን ፓርት ሁሉንም እንለካለን ማለት ነው። አሁን እችንኛዋ ፓወር ትራንዚስተር ነች። እችን ትራንዚስተር ስንለካው ሾርት ካነበበ አይሰራም፣ ኦፕን ካነበበም አይሰራም። ስለዚህ ብዙ ጊዜ ሾርቱን መለየት ልክ እንደምታዩት የዚህኛውን ሳየው አሁን ኖርማል ነው፣ ኖርማል ሪዲንግ ቫሉ እያሰማ ነው ማለት ነው። ኦኬ ከዚህ በኋላ ምንድን ነው የምናደርገው? ኦልሞስት ሙሉ በሙሉ ማለት ይቻላል ይሄ የዚህ ኤልሲዲ ቴሌቪዥን ፓወር ሳፕላይ ኖርማል ነው ማለት ነው። ከዚህ በኋላ ምንድን ነው የምናደርገው? ፓወር ሰጠን ማየት አለብን። ፓወር ወዴት ከየት እንደሚወጣ ወደ ሰከንዳሪ ማለፉን ከቾፐር ትራንስፈርመር ወደ ሰከንዳሪ ማለፍ አለማለፉን እያንዳንዱን ቼክ እናደርጋለን ቮልት አስገብተን ማለት ነው። ስለዚህ ልክ እንደምታዩኝ እዚህ ጋር ይሄው ይህን ፓወር ከሰካው በኋላ ምንድን ነው ማድረገው? ኦኬ አሁን ይሄው ፓወር ሰጠዋለሁ ለቴሌቪዥኑ ማለት ነው። ልክ እንደዚህ ፓወር ከሰጠው በኋላ አሁን ምንድን ነው ማድረገው? ልብ በሉ ቮልት ወይም ደግሞ ከረንት በምንለካበት ጊዜ የመልቲሜትራችን ሴሌክተር መቀየር አለብን። ስለዚህ አሁን ልለካው የፈለጉ ቮልት አውትፑቱ ስንት እንደሆነ እዚህ ጋር 12 ቮልት ማውጣት መኖሩን ያን ቮልት ቸክ ላደረግ ስለሆነ እዚህ ጋር ልክ እንደምታዩት እሰካለሁ ማለት ነው። ከሰካ በኋላ እዚህ ጋር ብዙ ጊዜ 1000 ቢደረግ ይመከራል። ምክንያቱም እዚህ የምንለካቸው ቮልት ምን ያህል እንደሆኑ ማናቅ ከሆነ 1000 ሲሆን ሙሉ በሙሉ የመልቲሜትሩን ጤንነት ሰርቫይቭ እናደርጋለን ማለት ነው። ስለዚህ እኔ ልክ እንደምታዩት 1000 አደረጉት። 1000 ካደረግኩ በኋላ ለዚህ ኤልሲዲ ቦርድ ፓወር ሰጥቸዋለሁ። ስለዚህ ቢቴኬር እዚህ አካባቢ በተለይ ጥንቃቄ ማድረግ ያስፈልጋል። ምክንያቱም ሆት ኤሪያ ስለሆነ ልክ እንደምታዩት ከቾፐር በፊት ያሉ እዚች አካባቢ ሆት ይለዋል እዚህ ጋር ልክ እንደምታዩት ማለት ነው። ስለዚህ አሁን ምን አደርጋለሁ? የኔጌቲቭን የመልቲሜትር ጫፍ ከዩኤስቢ ፒናውቱ ወይም ደግሞ ከአንቴና ፒናውት ወይም ከቪጂኤ ወይም ደግሞ ከኤችዲኤምአይ አሊያ ደግሞ ከኤቪ ፒናውት ይሄ ሁሉ የግራውንድ መስመር ስለሆነ በፈለገን ከምንመቸል ላይ እናደርግና ልክ እንድናየይዝና እዚች ጋር ልክ እንደምታዩት እዚች ጋር ፒናውት አለች። እች ጋር የማንኛውም ኤልሲዲ ቴሌቪዥን ፒናውት አላት። አንደኛዋ 5 ቮልት ነው የምታወጣ፣ አንደኛዋ 12 ቮልት ነው። ስለዚህ እቺ ከተያያዘችባት ላይ እንድችን ለካታለን ማለት ነው። ልክ ስንለካት ልክ እንደምታዩት ይኸው መልቲሜትሬ ላይ 12 ቮልት በትክክል ቴሌቪዥኑ ያወጣል ማለት ነው። እዩት 12 ቮልት ያወጣል ማለት ነው። ስለዚህ 12 ቮልት ካወጣልን እዚህ ጋም 5 ቮልት ልክ እንደምታዩት ያወጣል ማለት ነው። ከዚህ በኋላ እንደዚህ 12 ቮልት ከወጣ ወይም ደግሞ ቮልት ከፓወር ሳፕላይ ወደ ሜንቦርዱ ላይ ካለፈ ስለዚህ የፓወር ሳፕላይ ምንም አይነት ችግር የለበትም ማለት ነው። ስለዚህ ከዚህ በኋላ ምንድን ነው የምናደርገው? እያንዳንዱን ፓርት እንለካለን። ለአብዛኞቹ የኤልሲዲ ቴሌቪዥኖች ችግሮች የት የት እንዳሉ እንለያለን ማለት ነው። ልክ እንደምታዩት ይሄ እዚህ አካባቢ ከዚህ ከባክላይት መሰኪያው ጀምሮ ይሄንኛው ፓርት ይሄ አብዛኛው ይሄ ፓርት በሙሉ የላይት ሴክሽን ነው ማለት ነው። ይሄ ልክ እንደምታዩት ይህን ቆይ ልንቀልና ላሳያችሁ።
ቾፐር ትራንስፈርመሩ አንስቶ ይሄ በዚህ አካባቢ ያለው በሙሉ እንደምታዩት ይሄ የምንድን ነው የላይት ወይም ደግሞ የባክ ላይቱ ሴክሽን ነው ማለት ነው። አያችሁት? ይሄ እች በተለይ ቻይሲ እነዚህ ዳይወዶች ይሄ ከኢንፑቱ ጀምሮ ማለት ነው፣ ክልክ ይሄ ከፖርቱ ጀምሮ ያሉት የባክ ላይት ሴክሽን ነው ማለት ነው። ከዚህ በኋላ ምንድን ነው የምናየው? ታዩት ይሄ ኢፕሮም ይባላል። ወይም ደግሞ የምንፈልገውን ፕሮግራም ጭነን ቴሌቪዥኑን በሪሞትም ሆነ የኢንፑት አውትፑቱን እንድናዘዘው የሚያደርግ ፕሮግራሙ የሚጫንበት አይሲ ኢፕሮም የሚባለው ይሄ ነው። ይሄ ሜን ቺፕ አይሲ ይባላል። ልክ እንደምታዩት ይኸው ሜን ቺፕ አይሲ። ከዚህ በኋላ እንደምታዩት አሁን ምንድን ነው የምናደርግ? ብዙ ጊዜ እንደዚህ 12 ቮልት ከቾፐር ትራንስፈርመር ወጥቶ ለሌላው ፓርት የማያከፋፍል ከሆነ ለዚህ ተጠያቂዋ ምንድነች? እች አይሲ ነች። ልክ እንደምታዩት እች 1118 ትባላለች። ገበያ ላይ ያለች የትኛውም የኤሌክትሮኒክስ እቃዎች መሸጫ ቦታ ላይ ብትጠይቁ ታገኟታላችሁ። ልብ በሎች 1118 ትባላለች። ስለዚህ እችን አይሲ እንቀይራለን ማለት ነው። ከዛ በፊት ብዙ ጊዜ እች ካፓሲተር 10/470 ወይም ደግሞ ኦኬ 10 ቮልት በ200 ማይክሮ ፋራድ ማለት ነው። 10 ቮልት በ200 ማይክሮ ፋራድ እና እቺ ነገር አብረው ብዙ ጊዜ ይቃጠላሉ ማለት ነው። ስለዚህ ልብ በሉ አሁን ምን ቀይራት የትኛዋ ነው? እቺ ነገር ነው ማለት ነው። ምክንያቱም እንደ ሬጉሌተር የምታገለግሉ አይሲ ለአንቴና ቲነር አይሲ፣ ለፕሮሰሰር አይሲ፣ ለኢፕሮም አይሲ፣ ለሳውንድ አይሲ ሙሉ ፓወር የምታስተላልፍልን መስመር የትኛው ነች? እቺ ነገር ነች ማለት ነው። ስለዚህ እቺን ነገር አሁን እንቀይራታለን ማለት ነው። ስለዚህ ቀጥታ ተከተሉኝ። ይሄው እንደተለመደው ይሄን ሶኬት እነቅላለሁ። ይሄን ከነቀልሁ በኋላ ልክ በመፍቻ ዲስቻርጅ አረጋለሁ የካፓሲተሩን እንትን። ልክ እንደምታዩ እግሩን አየዤ ይሄው ዲስቻርጅ ካረግ በኋላ ምን አደርጋለሁ? የጎርዳክ ማሽኔን እንደዚህ አስነሳና እንደዚህ ካስነሳ በኋላ ኦኬ ልክ እች እንዳልኳችሁ እች ነገር የትኛውም ገበያ ላይ ታገኟታላችሁ። እኔ ግን ቀጥታ ከቦርድ ነው ቀይር የማሳያችሁ። ልክ እንደዚህ ከአገለገለ ወይም ደግሞ ሌላ ፓርት እንደዚህ በርን አድርጎ ከወጣ ከተቃጠለ እንትን ላይ ነው ማወጣው። ልክ እንደምታዩት ከዚህ ላይ እችን አውጥቼ ቀይራታለሁ። አብረን እናያታለን ማለት ነው። ስለዚህ ተከተሉኝ። ስለዚህ የዚች አይሲ ራሷ የሆነ አቅጣጫ አላት። አቅጣጫዋን ጠብቀን እንቀይራለን ማለት ነው። ከዚህ በኋላ ልክ እንትናችንን እንደዚህ ካስነሳን በኋላ ይሄ እርጥብ ቅባት ይባላል። ይህ ቅባት የትኛውም የኤሌክትሮኒክስ እቃዎች መሸጫ ታገኛላችሁ። እርጥብ ወይም ደግሞ እርጥብ ፔስት ይባላል። ደረቅ ፔስት የሚባልም አለ። እንደምትጠቀሙት አይነት ነው። እኔ እርጥብ ፔስት ነው ብዙ ጊዜ የምጠቀም እቃዎችን እንትን ለማለት። ከዛችን የተወሰነ እንነካና ምን እናደርጋለን? አይሲው ላይ እናሳርፋለን እንዳይጎዳ ማለት ነው። ስለዚህ እንደዚህ ካረግን በኋላ ልክ እንደምታዩት እንደዚህ አድርጌ የተቃጠለውን አይሲ ያነሳለሁ ማለት ነው። ልብ በሉ ካሁን በፊትም የለቀቁት ስለ ጎርዳክ አጠቃቀም የለቀቁት ቪዲዮ አለ። የጎርዳካችን የሙቀት መጠን ከ350 ዲግሪ ሴንቲግሬድ ባይበለጥ ይመከራል። ልክ እንደምታዩት የኤልሲዲ ወይም ደግሞ የዚህ የኤልኢዲ ቴሌቪዥን ቦንትኗ ፓወር አይሲዋ ወይም ደግሞ ሬጉሌተር አይሲዋ እንደዚህ ችን ትመስላለች። እችን አሁን ከተመሳሳይ ቦርድ ላይ አንስቼ ልክ እንደምታዩኝ ይቀይራለሁ ማለት ነው። አሁንም እንደዚህ ያደረግና ትንሽ ቅባት ነገር ጣል አረግበታለሁ። ይሄ ምንድን ነው የሚያገለግለው? አንደኛ ቦርዱ እንዳይሰነጠቅ ነው። ሁለተኛ ደግሞ አይሲው እንዳይጎዳ በቀላሉ እንዲነሳልን ለማድረግ ነው የምንጠቀምበት ማለት ነው። ስለዚህ ልክ እንደዚህ ካነሳው በኋላ አቅጣጫውን ጠብቄ እጠቀማለሁ ማለት ነው። ዝሮ ግን እናንተም አዲስ ከሆናችሁ ለዚህ እቺ አቅጣጫ አላት፣ በቅርጽ አላት። የነጥቧን ከበቅርጽ ጋር በማገናኘት በቀላሉ ማገናኘት ትችላላችሁ ማለት ነው። ስለዚህ እንደዚህ አድርጌ ከዚህ በኋላ እንደዚህ ከጨረስን በኋላ ኦርሞ ኦልሬዲ ዋና አንስቻለሁ። ይህን ምንትን ብያለሁ። ይህን አስወግድና ከዚህ በኋላ ልክ እንደምታዩኝ እዚህ ጋር ስምንት እግሩን በትክክል ስምንቶችም እግር በትክክል መገናኘታቸውን እንትን ማለት አለብን። ልብ በሉ አያችሁት? ስምንቱም እግር ምናልባት የሚያጠራጥረኝ ነገር ካለ ልክ እኔ እንደምታዩኝ አሁን ሊድ በመጨመር በሶልደሪንግ አይረን ወይም ደግሞ ካውያ በምንለው ነገር ስምንቱንም እግር ጠበቅ ጠበቅ እያደረግን ልክ እንደምታዩት አያይዛለሁ ማለት ነው። ኦኬ አይ ሆፕ በቃ
ሁሉም ምግሮች በትክክል እንደተያዙ አልጠራጠርም። ከዚህ በኋላ ምንድነው ማረገው? አሁን ወደ ነበረበት ወይም ደግሞ የመገጣጠም ስራ ነው ሰራ ማለት ነው። ልብ በሉ አሁን ጎርዳኬን እንትንልና እንደዚህ በትክክል መያያዛቸውን ካረጋግጡ በኋላ ምን አረጋለሁ? ወደ ነበረበት የመገጣጠም ስራ ሰራለሁ ማለት ነው። ልክ እንደምታዩ ይሄው ይህንኛውን እንዴት እንደዚህ አረጋለሁ፣ ወደ ነበረበት ቦታ መልሳለሁ ማለት ነው። ኦኬ አያችኋት? እችኛዋ ነገር ያበጠች ወይም ደግሞ ልክ ትንሽ ከላይ ብጥ ያለች ነገር ከታይ ካየን በተመሳሳይዋ የትኛውም ትናንሽ እንትኖች ላይ ቦርዶች ላይ እናገኛታለን፣ መቀየር እንችላለን ማለት ነው። ለእኔ ግን ለጊዜው ስላላበጠች ብዙ ጊዜ እነዚህ ያብጣሉ፣ እነዚህ ካፓሲተሮች ስላላበጠች ኖርማል እተዋታለሁ ማለት ነው። ስለዚህ አሁን ምን አደርጋለሁ? ልክ እንደምታዩኝ ይሄ የፍሮንት ፔናል ዲስፕላዩን እንደዚህ እዚህ መሰኪያ ቦታው ላይ በትክክል እሰካና ልክ እንደዚህ ከሰካው በኋላ እዚህ ጋም የፓወር ኬብሉን እሰካለሁ። እንደዚህ ከሰካው በኋላ ኖርማሊ አሁን በትክክል ከመጣ ይሄ ላይት መምጣቱን እናያለን ማለት ነው። ሶኬት ሰክተን ሰጠን እንደዚህ ልክ እንደምታዩት አያችሁት፣ ላይቱ እንደዚህ በራ ማለት ነው። እስከ 15 ሰከንድ እንጠብቅና ከዛ የፓወር ኦን ኦፉን ነክተን እቺ ላይት መቀየሯን ወይም ደግሞ መቆጣጠሩ እናያለን። ኦኬ ልክ የፓወር ኦን ኦፏ ከታች ነው ያለች። ይኸው ከታች የልጇን ኦን ኦፍ እንደዚህ አንዴ እርግጥ ሳደጋት ልክ እንደዚህ ይኸው አሁን ኦልሬዲ ተቆጣጥሮታል ማለት ነው። ከዚህ በኋላ ሙሉ በሙሉ ገጥመን ስክሪኑ ላይ መስራት አለመስራቱ እናያለን። ቪዲዮን ላይክ እያደረጋችሁ ተከተሉኝ። አሁን ይኸው ሶኬቱን እነቅላለሁ። ልክ እንደተለመደው ይሄን እንደዚህ እሰካና የዚህንም የትራንዚሽን መስመሩንም እንደዚህ በትክክል አቅጣጫውን ጠብቄ የነቃቀልኳቸውን ነገሮች ሁሉ ወደ ነበሩበት ቦታ እመልሳቸዋለሁ ማለት ነው። ልክ እንደምታዩኝ አያችሁ። አሁን ይሄ የስፒከር መስመር ነው። የስፒከር መስመር ከስፒከር አይሲ ቀጥሎ ወይም ደግሞ ከኤርፎን አጠገብ ነው ያለ። ይህንም እንደዚሁ አራት እግር መስመር ነው እሰካለሁ። ከዚህ በኋላ የሚቀረኝ የዚህ ባክላይት መስመሩ ነው። እሱንም አድርገዋለሁ ማለት ነው። ልክ እንደምታዩኝ አሁን የመገጣጠም ስራ ነው እየሰራው ማለት ነው። ይሄንኛውን ከዚህ እንደዚህ ላምጣና እንደዚህ ላድርግ። ከዛ በኋላ ይሄንም እንደዚህ አደርጋለሁ አሴምብል ማድረግ ማለት ነው። ከዚህ በኋላ የሚጠበቀው መጀመሪያ መቼም ስንፈታ በደንብ ካየ ነው ስንገጥም አያቅተንም ብዬ ነው እንደዚህ እናደርጋለን ማለት ነው። ከዚህ በኋላ የመፍቻዬና እንትን አቅጣጫ ወደዛ ቀይርና እዚህ ጋር ግራውንድ ረስተናል። ግራውንዱን እናስገባለን ማለት ነው። ልክ እንደምታዩ እንደዚህ ካስገባን በኋላ ይሄን እንደዚህ እናስራለን። አሁን ከዚህ በኋላ እዚህ ጋር ኦኬ፣ እንደዚህ ካደረግን በኋላ ቀጥታ አሁን እችን የባክላይት መስመሯን ከባክላይት ማረጊያ ቦታዋ ላይ በሚገባ አቅጣጫዋን ጠብቀን እንሰካታለን ማለት ነው። ልክ እንደምታዩ በጣም ቀላል ነው ውዶች፣ ብቻ ለመስራት ራሳችሁን ኮሚት ማድረግ ማለት ነው። ስለዚህ አሁን እንደዚህ ካደረግን በኋላ ምንድን ነው የሚጠበቅብን? አሁን ልክ እንደምታዩት እንደዚህ እናደርግና እዚህ ጋር ፓወር ሶኬት እንሰጣለን ማለት ስንሰጥ፣ አያችሁት ልክ መጀመሪያ የነበረው እዚህ ጋር ባክ ላይ ወይም ደግሞ ኤልኢዲ አልነበረም። አሁን ኤልኢዲ በራ። ቺ ኤልኢዲ ከበራች እስከ 10 እስከ 15 ሰከንድ እንጠብቅና የፓወር ኦን ኦፉን እንጫናለን ከኋላ ማለት ነው። ስንጫነው ልክ እንደምታዩት ሶሪ ትራንዚሽን ወይም ደግሞ ኬብል አልሰካንም፣ የስክሪን ኬብል አልሰካንም። አያችሁ ከዚህ በሚፈጠርበት ጊዜ ስንቻ ይህን ኬብል አልሰካሁትም። ኬዝ ወደ ስክሪኑ ምንም አይነት ዳታ አይገባም ማለት ነው። ስለዚህ አንድ ችግር እንደዚህ ቢሆን ለወደፊቱ ይህ መስመር መሆኑን በቀላሉ እናውቃለን ማለት ነው። ስለዚህ ልክ እንዳልኳችሁ እዚህ ጋር ፓወሩን እንዲንሰጥና አሁን ችቃ አያቸዋት ኤልኢዲ አበርታለች። ከዚህ በኋላ ይኸው ፓወር ኦን ኦፍ ነካዋለሁ። ዋው አሜዚንግ! አያችሁ
እንግዲህ እንደምታዩት የዛሬ ፕሮግራም ይህን ይመስላል። እንደወደዳችሁት አልጠራጠርም። በሌላ ቪዲዮ እስከምንገናኝ መልካም ጊዜ እየተመኘውላችሁ ሰላማችሁ ይብዛ። ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳይረሳ። ቻው ቻው።